ይህ SharePoint ኦንላይን ኮሚኒኬሽን ሳይት ነው። በSharePoint ኦንላይን ኮሚኒኬሽን ሳይት እንግዲህ ባለፈው ቴሞች እንዴት እንደምንቀየር እና ፒክቸሮች እንዴት እንደምንጨምር አሳይቻችኋለሁ። እና አሁን ምንድነው የምናደርገው? እነዚህ ሜኑዎችን እንዴት አድርገን ነው የምናስተካክለው? እነዚህ ሜኑዎችን እንዴት እንደምናስተካክል ሜኒው እነዚህ ሆም ዶክመንት ከዚህ ተጨማሪ ደግሞ ሌላ ሜኒው ለምሳሌ ተጨማሪ about us የሚለውን ለመጨመር ከፈለግን እንዴት አድርገን እንጨምራለን? ስለዚህ እዚች ጋር ሁለት ቦታ አለ። እዚህ በኩል edit የሚልና በዚህ በኩል edit የሚል አለ። እዚህ በኩል edit የሚለውን መረጥኩኝ። ኦኬ መረጥኩኝ። ከዚህ በኋላ እዚህ ጋር ሆም ቀጥሎ ለምሳሌ about us መጨመር ከፈለኩኝ አዳረኩኝ። ምንድነው ሊንክ ነው። ስለዚህ ሊንኩን እዚህ ጋር ጨመርኩኝ። ለምሳሌ www.aboutus ወይም ፔጃችን አርገን እዚህ ጋር ሊንኩን ኮፒ አርገን ማስቀመጥ እንችላለን ማለት ነው። ፔጅ ክሬት ያደረግነው ፔጅ about us የሚያሳየውን መጨመር እንችላለን። አሁን ጊዜ ለመቀነስ ያክል የራስን ሳይት ዝም ብዬ URL አስቀምጫለሁ። ስለዚህ እዚህ ጋር ጻፍኩኝ። ከዛ በኋላ እዚህ ጋር about us ስለዚህ ከዛ ከጻፍኩ በኋላ ሴቭ አልኩኝ። ስለዚህ about us እዚህ ጋር ተጨምሯል ማለት ነው። ከዚህ በኋላ about us ላይ ለምሳሌ ሌላ ሌቭሎችን ለመጨመር ቢፈልግስ ብዙ about us our service our products የሚል ነገሮችን ለመጨመር ቢፈልግ እዚህ ጋር እንደገና ክሊክ አድርጌ ገባና እዚች ጋር እቺኛውን about us ኤዲት አደርጋለሁ። እቺን ከሊንክ ወደ ሌቭል ቀይራለሁ ማለት ነው። ስለዚህ ከሊንክ ወደ ሌቭል ከቀየርኩ በኋላ ይሄንን እንትንላለው። ከዛ በኋላ about us ላይ ተጨማሪ ሌላ ጨምራለሁ። ለምሳሌ ሊንክ ብዬ እዚህ ጋር ለምሳሌ something.com ያው የሚጨመር ሊንክ ማለት ነው። ከዛ እዚህ ጋር ያለውን ለምሳሌ our services ብዬ አንድ ለምሳሌ ቢጨምር ሰርቪሶችን እዚህ ጋር ደግሞ ሌላ ለምሳሌ ሊንክ ሆኖ product.com ለምሳሌ ብዬ our products አልኩኝ። ሌላ ለምሳሌ እዚህ ጋር ሌላ ለምሳሌ ምን ልበል our location that.com እዚህ ጋር our location አልኩኝ። ሊንኩን እናንተ በኋላ ጊዜ ታስቀምጣላችሁ። ለምሳሌ እዚህ ጋር ለምሳሌ ሌላ our location አልኩኝ። ለምሳሌ more about www.address anything you can write እዚህ ጋር መጻፍ ትችላላችሁ። but እዚህ ጋር our physical address ብዬ እዚህ ጋር ጨመርኩኝ። ከዛ በኋላ እነዚህ እንግዲህ በዚህ መልክ ለምሳሌ ሴቭ ቢያደርግ ረጅም ነው የሚሆነው። እስቲ ላሳያችሁ። ስለዚህ ብዙ ነገር our location እንደዚህ ያለ ይሄዳል። ስለዚህ ይሄን ነገር ለማስቆም ምንድነው የምናደርገው? እዚህ our service our product about us ውስጥ እንዲገባ ከፈለግን edit እንላለን። ከዛ እዚህ ጋር about us ስር እዚች ጋር ኦፕሽን አለች 3 ነጥብ። እቺን ምን እንላለን? make us sublink የምን ሳብሊንክ ነው? የዚህ የabout us ሳብሊንክ ነው። ይሄንንም make us ሳብሊንክ ይሄንን our product የሚለው make us ሳብሊንክ ይሄንን our physical address make us ሳብሊንክ አረኩኝ። እነዚህ ነገሮች ሳብሊንክ ሆነዋል ማለት ነው። ስለዚህ ለምሳሌ ያልፈለኩ ነገር ካለ እዚህ ሪሙቭ ማድረግ እችላለሁ። ከዛ በስህተት ሳብሊንክ አረኩኝ make us ሳብሊንኩን ፕሮሞት ሳብሊንኩን ካልኩኝ ወደ ኋላ ይመለሳል ማለት ነው። ስለዚህ ይሄንን ሴቭ ብዬ ቢመለስ አያችሁ about us ላይ እዚህ ጋር ያመጣል ማለት ነው። ስለዚህ about us ላይ እንደዚህ አይነት ነገሮችን እዚህ ጋር ያሳያል።
ስለዚህ እዚህ ጋር ተጨማሪ ለምሳሌ ሌብል መስጠት ከፈለኩኝ ለምሳሌ እዚህ ጋር about us our location ብዬ እዚህ ስር ለምሳሌ ሌላ ተጨማሪ ነገሮች መስራት ቢፈልግ እዚህ ጋር our location የሚለውን ለምሳሌ our location ይሄንን our location ኤዲት አድርጌ ነው our services our location ነው እዚህ ጋር cancel level እዚህ ጋር our location የሚለውን our location ክሊክ አድርጌ ከሌብል ወደ ለምሳሌ ከሊንክ ወደ ሌብል ልቀይርና እዚህ our location ስር ሌላ ለምሳሌ ልጨምር ምን ልበል እዚህ ጋር something like .com ብዬ እዚህ ጋር ምን ልበል ለምሳሌ ባህር ዳር ኦፊስ ለምሳሌ እዚህ ጋር ባህር ዳር ተጨማሪ ለምሳሌ እዚህ ጋር .com እዚህ ጋር ለምሳሌ ጂማ ኦፊስ አልኩኝ ለምሳሌ ሌላ አዳማ ኦፊስ አልኩኝ እዚህ ጋር ለምሳሌ ኮም አልኩኝ ስለዚህ እነዚህ ሶስት ነገሮች ባህር ዳር ኦፊስ እኔ ለምሳሌ ከዚህ ሳብ ሊንክ አሁን ማረጋለሁ ሜክ ሳብ ሊንክ ይሄንንም ሳብ ሊንክ አረጋለሁ ለዚህ ሜክ ሳብ ሊንክ ጂማ ኦፊስስ ሜክ ሳብ ሊንክ ስለዚህ እስቲ ሴቭ ላርግ ስለዚህ ሴቭ ላርግና አያችሁ እዚህ ጋር ባህር ዳር ኦፊስስ እዚህ ጋር አዳማ ኦፊስስ እዚህ ጋር ያለው አሁን አንደኛው አልተደረገም ማለት ነው ስለዚህ እዚህ ጋር ያለው our location ባህር ዳር ኦፊስስ ሶ ይሄንን አሁን ለምሳሌ ወደ ኋላ መልሳለሁ ወደ እዚህ ጋር ጂማ ኦፊስስ አያችሁ ወደ ኋላ ድራግ ድሮፕ አድርጌ አመጣውኝና እዚህ ጋር ያለው ሜክ ሳብ ሊንክ አደረኩኝ እነዚህ ሶስት ነገሮች እንደዚህ ነው የሆኑት ስለዚህ እዚህ ጋር አሁን ሲመጣ እነዚህ አያችሁ ይሄ ሌብል ሆናል ይሄ ክሊክ አይደረግም እነዚህ ነገሮች ስለዚህ ይሄንን በዚህ መልኩ መጨመር እንችላለን የሚቀጥለውን በዚህ መልኩ መስራት እንችላለን ማለት ነው ስለዚህ ሜኒውን እንዴት እንደምሰራ በዚህ መልኩ እናያለን በሚቀጥለው ቪዲዮ እንገናኛለን